ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁልኝ? ሚሚ ነኝ። ዛሬ በቃተኛ ብቅ ብያለሁ። ቃተኛ አንዳንዴ ቁርሳችን ወይም ደግሞ እንጀራ በምንጋገርበት ሰዓት የምንበላው ምግብ ነው፣ የምንመገበው ምግብ ነው። ቃተኛ ለመቀባት የሚያስፈልገኝ ቂቤ፣ በርበሬ፣ ኮረሪማ ና ጨው ነው። መቀባት የምፈልገው አንድ እንጀራ ስለሆነ ቂቤን በጣም አላበዛም። ይህን ያክል መጠን አድርጊያለሁ። ከዛም በርበሬን ነው የማደርገው። በርበሬ 2 ማንኪያ ነው የማደርገው። ከዛ ደግሞ ኮረሪማ ግማሽ ማንኪያ የሚሆን ነው፣ መብዛት የለበትም ኮረሪማው። ጨው እጨምራለሁ። ከዛም አራቱን በደንብ አዋህደዋለሁ። በጣም በደንብ መቀላቀል አለበት ጨው በደንብ እንዲዋሃድና እንዲሟሟልኝ ማለት ነው። ያለበለዚያ ጨውን ልናገኘው እንችላለን እንጀራውን በምንበላበት ሰዓት ማለት ነው። እንደዚህ በደንብ መምታት አለብን። በጣም ማገናኘትና በደንብ መዋሃድ አለበት። ከዛም እንደዚህ አዘጋጅቼ ወደ እንጀራ መጋገሬ ነው የሚሄድ። እንጀራዬን ጋግሬ ስጨርስ 2-3 እንጀራ ሲቀረኝ ነው የምቀባው። ይሄው አይኑ የሚያማረ ቆንጆ እንጀራ ነው። እንግዲህ ይሄንን ቀብቼ ያሳያችኋለሁ ማለት ነው። ይሄው ሳይበርድ ነው በትኩሱ የምጋባው፣ ምክንያቱም ከበረደ ቂቤው አይቀልጥም። ቂቤውን ስላላቀለጥኩት በደንብ ጫፍ እስከ ጫፍ መቀባት አለበት። ጠርዝ ሁሉ መቅረት የለበትም። ምናልባት እንኳን ቂቤው ቢበዛ ከስር ቂቤ ያልተቀባ እንጀራ አድርገን በዛ ማባላት እንችላለን። በጣም የሚጣፍጥ ግሩም የሆነ ቃተኛ ነው። በጣም በጣም ነው የሚጣፍጠው። በጣም ቆንጆ ነው። ቂቤው እንኳን የበዛ ቢመስለን ሌላ ደረቅ እንጀራ ከስር አድርገን ማባያ መፍጠር እንችላለን። እዛ ጋራ እየቀላቀልን መብላት እንችላለን ማለት ነው። ቂቤውን ለማይፈልግ ሰው ማለት ነው። በጣም ቆንጆ ነው። በሁለቱም መበላት ይችላል። ባዶም ቢበላ በጣም ቆንጆ ነው። ቅባቱም ከበዛ በደረቅ እንጀራ አጣቅሰን ምንበላው በጣም ቆንጆ ነው። ሁለቱም በጣም ይጣፍጣል። በጣም ትወዱታላችሁ። ስላያችሁ ስለተከታተላችሁልኝ ከልብ አመሰግናለሁ። ከወደዳችሁት ላይክ ኮመንት እንዳትረሱ።